ጤና ይስጥልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት ምርጥ የዶሮ አልጫ ወጥ ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። አልጫ የዶሮ ወጡን ለማዘጋጀት የሚያስፈልገን ሽንኩርት፣ ዝንጅብል፣ ነጭ ሽንኩርት፣ ዘይት፣ መከለሻ፣ ጨው፣ እርድ፣ የተቀቀለ እንቁላል፣ የዶሮ ስጋና ቅቤ ናቸው። በጋለ ድስት ላይ ሽንኩርታችንን እናስገባና ውሃውን መጥቶ እስኪጨርስ ድረስ እናበስለዋለን። ሽንኩርቱ እንደዚህ በራሱ ውሃ እየበሰለ ያለ ያዘጋጀነው ነጭ ሽንኩርትና ዝንጅብል እናስገባና አብረን እናቁላላቸዋለን። ሽንኩርቱ በደንብ ሳይበስል ውሃውን ከጨረሰብን ትንሽ ውሃ ጠብ አድርገን ማብሰል እንችላለን። ወጣችን ሽንኩርት እንዳይል ውሃውን በደንብ መጥቶ ብስል እስኪል ድረስ ማቁላላት አለብን። ሽንኩርቱ ውሃውን መጥቶ እንደዚህ በደንብ ብስል ካለልን በኋላ ዘይት እናስገባና አብረን እናቁላላቸዋለን። እርድ ከማረጋችን በፊት ሽንኩርቱንና ዘይቱን በደንብ ማቁላላት አለብን። ሽንኩርቱን ከዘይቱ ጋር በደንብ ካቁላላነው በኋላ እርድ እናስገባለን። 3 የሻይ ማንኪያ ነው የተጠቀምኩት። እንደ ሽንኩርታችን ብዛትና እንደ አስፈላጊነቱ መጨመርም መቀነስም እንችላለን እርዱን።
አሁን ደግሞ ካዘጋጀነው ጨውና መከለሻ እናስገባለን። መከለሻው ትንሽ ከለሩን ቀይሮታል የቢጫነቱን ግን ውሃ በመንከልስበት ሰዓት ይስተካከላል። ቁሌቱን እንደዚህ በደንብ ካቁላላ ነው በኋላ ውሃ እንከልሳለን። የከለስነው ውሃ እንደዚህ ቆንጆ ሆኖ ትክትክ ካለልን በኋላ ያዘጋጀነውን የዶሮ ስጋ አንድ ባንድ እናስገባለን። ስጋው ቶሎ በስሎ ፍርስርስ የማለት ባህሪ ስላለው በመናማስልበት ጊዜ መጠንቀቅ አለብን። መጨረሻ ላይ ውሃ በመንከልስበት ሰዓት ውፍረትና ቅጥነቱን እንደየምርጫችን ነው የምናደርገው። እኔ ትንሽ ያቀጠንኩት ልጆችም ስለሚበሉት ፈትፈት አድርጌ ለመስጠት እንዲመቸኝ ያህል ነው። አሁን ደግሞ ቀቅዬ ያዘጋጀሁትን እንቁላሉን አስገባለሁ። በመጨረሻም ቂቤን አስገባለሁ። የቂቤውን ብዛት እንደየምርጫችን ነው የምናደርገው። ይሄን ይመስላል ምርጥ የዶሮ አልጫ ወጥ። እንደወደዳችሁት እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።